هارتام كهونك وين ودفيت بالاس اگايا مهون ادل كاگا تما يه فيديو لانتانو هارتام كمي بالبيت سبني تولد كوت بوالام دهنتن اسكوالالو درس اوكيو اللو اتي يندم من اگراچو بفتسو مال نبركو نگرگن هيوات اندازي عدر گونيال هيوات ليو سوا در رگي بتفتروه لسووش بتعم دگني هنامو لگزي دهنت مالت مدفوع دلم بياسب نبر لجي يالو بزوراي ما نمسو يغنزب چگرن دي اگاتمو الفلقم نبر من علبات بزا گزي غنزب من مالت انكوان انده نبر علاوكم نبر ويم هازاني تايزوني علاوكم لكيسي سبارا سانتيم سالاسكر يالينين هلو لسوو چسات نبر بزيا بدقو گزي غادنيوش مافراتنا ሰዎችን በደግነት መያዝ እጅግ በጣም ቀላል ነበር ይህ የምነግራችሁ ለሰዎች ማዘንና ከገንዘብ ይልቅ ሰዎችን ማስቀደም ለሰዎች ሲበዛ ደግ መሆን እኔን ብቻ ሳይሆን ካርታሞች ተርታ የነበረውን ነፍሱን ይማረውና አባቴንና መላ ቤተሰቤን ይወክላል ነገር ግን ያደኩ ሲሄድ ያ ሁሉ ተቀየረ ተለወጠ እና ምን ነዚያ እኔ ጓደኞች አልኳቸው ቤተሰቦቼ በበኩላቸው ዘመድ አዝማድ ወዳጆች ያሏቸው ሰዎች ሁሉ እኔን ወይም ቤተሰቤን ለማጥቃት እድል እየጠበቁ እንደነበር ተገለጸልኝ። እነዛ ሁሉ ሰዎች አብራውን የነበሩት ለደግነታችን ሳይሆን ጊዜ እየጠበቁ እንደነበር ከረፈደ ነው እኔም ቤተሰቤም የተረዳ ነው። ስለዚህ ለሀብታም ሰው መስጠት የምችለው ከራሴ ህይወት የተጨለፈ እነዚህ ምክሮች አሉ። ምክር ለሀብታሞች ሀብታሞናችሁ ለመቆየት የሚያግዙ ከሀብት ጋር የሚመጡትን ውስብስብ የህይወት ገጽታዎችን እንዴት መጠበቅ እንዳለባችሁ አንዳንድ ግንዛቤዎችን ከራሴ የህይወት ተመክሮ እነግራችኋለሁ። አንደኛ አለመታየት ደበቅ ማለት። አዲስ የምታገኙት ሰው መቼም ሀብታም መሆናችሁን እንዲያውቅ አትፍቀዱለት። አንድ ሰው ከመጀመሪያውኑ ልክ እንደ ሀብታም የሚያቃጩ ከሆነ ሁልጊዜ እንደ ሀብታም እናንተን ማየቱ ብቻ ሳይሆን ያላችሁን ሌላ ማንኛውንም መገለጫ ባህሪ ይችላል ብሎ በገንዘባችሁ ላይ ብቻ ተኩራል። ሀብታም መሆናችሁን ከማሳወቅ ይልቅ ከቻላችሁ ደብቁ። ካልሆነ ሀብታምነታችሁን ከመናገራችሁ በፊት ሌላ ሰባዊ ባህሪያችሁንና መገለጫችሁን አሳውቋቸው። ሀብታም ስትሆን ህይወትን ማሳየትና መገለጫን መደበቅ ቁልፍ ነገር ነው። ይህ በቀጣይነት ከሰዎች ጋር የሚኖራችሁን እውነተኛ ግንኙነቶች ያረጋግጣል። የሚያገኙአችሁ ሰዎች ከስብዕናችሁ ይልቅ በሀብታችሁ ብቻ እንዳይቀርቧችሁ ያደርጋል። ሁለተኛ ደህንነትን መጠበቅ። ገንዘብን እንዴት እንደምትጠቀሙበት ካወቃችሁ ኃይለኛ ኃይል ነው። ይህን ለማድረግ ብዙ ማድረግ ያለባችሁ ነገሮች አሉ። በመጀመሪያ ኃይላችሁን የበለጠ ደህንነቱ በተጠበቀው ኔታ ለመጠቀም የራሳችሁን ደህንነት መጠበቅ አለባችሁ። ከመጮት ቀጠናችሁ በፍጹም አትጡ። አላስፈላጊ አደጋዎችን አስወግዱ። ከመጮት ቀጠና መውጣት ከሀብታሞች ይልቅ ለድሆች በጣም በጥሩ ኔታ ይሰራል። ምክንያቱም ድሆች ግንኙነቶችን ለመፍጠር ንግድ ለማስፋፋትና ከድህነት ህይወት ለመውጣት አደጋዎችን መጋፈጥ አለባቸው። ግን ሀብታም ሰዎች ከመጮት ቀጠናቸው መውጣት አያስፈልጋቸው። ሀብታችሁን ለራሳችሁ አስቀምጡና አደገኛ ያልሆኑ ኢንቨስትመንቶችን አድርጉ። ሶስተኛ በራስ መተማመንና ኃይል። አሁን ምቹ የሆነና ደህንነቱ የተጠበቀ ዞን ካቋቋማችሁ በኋላ ገንዘባችሁን እንደ ኃይል ስለመጠቀም ማውራትን ጀምሩ። በመጀመሪያ ሀብታም ስትሆኑ በጣም ብዙ ኃይል እንዳላችሁ ተገንዘቡ። የምታገኙአቸው ሰዎች አቀመቢስነት እንዲሰማችሁና በእነሱ ላይ ጥገኛ እንድትሆኑ በእነሱ ጥበቃ ውስጥ እንዳላችሁ እንዲሰማችሁና እናንተን ደስተኛ ማድረግ የሚችሉት እነሱ ብቻ እንደሆኑ እንድታስቡ ብዙውን ጊዜ ሞክራሉ። በሌላ በኩል ደግሞ ጥራችሁ ግራችሁ ባመጣችሁ ታርት ብዙ ጊዜ ራስ ወዳድ ስግብግብ ወዘተ ብለው ይወቅሷችኋል። በፍጹም በሰዎች መላምት አትሸበሩ።
ሁሌም ራሳችሁን ወቁ። እግዚአብሔር የሰጣችሁ የባለ ጸጋነት ኃይል አላችሁ። እነዚያ ሰዎች ግን አለባሌ ወሬ ያወሩ ከንቱነት እንዲሰማችሁ ለማድረግ እየሞከሩ ነው። ራሳችሁን ካወቃችሁና ገንዘብ የሚሰጣችሁን በራስ መተማመን ከተጠቀማችሁ በመንገዳችሁ ላይ የሚቆም ምንም ኃይል የለም። ከሀብት ጋር የሚመጣውን ኃይል ጠንቅቃችሁ እወቁ። በችሎታችሁ ላይ እርግጠኛ ሁኑ። እናም ለአይጥ ብስኩት አትስጡ። ይህን ስል ምን ማለቴ እንደሆነ ከላይ ባለው ሊንክ ገብታችሁ ተመልከቱ። እናንተን በሚያከብሯችሁና ዋጋችሁን በሚረዱ ሰዎች ራሳችሁን ክበቡ። ሌሎች ሰዎች በጥረታችሁ ላይ እንዲያላግጡና ስኬታችሁን እንዲቀንሱ አትፍቀዱላቸው። በአጠቃላይ ደረጃችሁን ጠብቁ። አራተኛ፣ የተመረጠ ማህበራዊነት። በማህበራዊ ህይወታችሁ የምታምኗቸውን ሰዎች ብቻ ወደ ራሳችሁ አቅርቡ። አዲስ ሰው ወደ አቅራቢያችሁ ስታስጠጉ፣ ጓደኛ ወዳጅ ስታደርጓቸው እጅግ በጣም ተጠንቀቁ። በተጨማሪም ከእናንተ እጅግ በጣም ቅርብ ከሆኑ ሰዎች ጋር ብቻ ምስጢራዊ ነገሮችን ተወያዩ። አንዳንድ ሀብታም ሰዎች ብዙ ጓደኞች አሏቸው። ያንን አታድርጉ። በሰዎች ላይ ትንሽ ጥርጣሬ ካለባችሁ፣ በእናንተ ላይ ምቀኝነትና ቅናት ካስተዋላችሁ ተዋቸው፣ እንደገናም አታናግሯቸው። እንዲሁም ከልክ በላይ ተለማማጭ አትሆኑ። አንድ ሰው መሄድ ካጠገባችሁ መራቅ ካለበት አሳውቋቸውና እንደገና አታገኟቸው። ሰዎች ባልፈጸማችሁት ነገር ከተናደዱባችሁ አትጨነቁ፣ ምክንያቱም እናንተን ለማታለል የሚሞክሩ ብዙ ሰዎች ይኖራሉ። ይህን የሚያደርጉት ከስራችሁ ለማስተጓጎልና ባላስፈላጊ ነገር ላይ ትኩረት እንድታደርጉ ሊያዘናጋችሁ ሊሆን ይችላል። ለአደጋ ተጋላጭ እስክትሆኑ ድረስ ለዓመታት የሚጠብቋችሁ ሰዎችም ይኖራሉ። ለጥቃት በተጋለጣችሁ ቁጥር ሰዎች ሊጠቀሙባችሁ ይሞክራሉ። ሀብታም ብቸኛ ከሆንክ ጓደኛ ይሆኑሃል። በእነሱ ላይ ጥገኛ እንድትሆንና በጊዜ ሂደት ከሌሎች ሰዎች ጋር ሊለያዩህ ይሞክራሉ። ሀብታም ከሆናችሁ ሰዎች በእናንተ ላይ ምን ያህል ተንኮለኛ፣ አስመሳዮችና ራስ ወዳዶች ሊሆኑ እንደሚችሉ ማመን ይከብዳቸዋል። በመጨረሻ በደንብ እስካላወቃችኋቸው ድረስ ሰዎች ቤታችሁን እንዲያውቁ፣ ወደ ቤታችሁ እንዲገቡ አትፍቀዱላቸው። በትክክል ካወቃችኋቸው በኋላም እንኳን ይህንን አታደርጉ። አደጋ እንጂ ምንም ዋጋ የለውም። ከመታለል ነቅታችሁ የግል ቦታችሁን ጠብቁ። በማህበራዊ ክበቦቻችሁ ውስጥ አስተዋይ ሁኑ። ጓደኞቻችሁን በጥበብ ምረጡ። አስፈላጊ ከሆነም ከማንም ጋር ግንኙነታችሁን ለማቋረጥ አታመንቱ። ሌሎችን በማስቀናትና ትህትናን በማሳየት መካከል ሚዛናችሁን ጠብቁ። ሌሎችን ከልባችሁ በእውነት ግን ስልታዊ በሆነ መንገድ አመስግኑ። ሰዎች ከሚገባቸው በላይ ስታመሰግኗቸውም ችግር አለ። የለፋችሁበት ሁሉ እነሱ የሰጧችሁ ይመስላቸዋል። አምስተኛ፣ ገንዘባችሁን በንቃት በትጋት አስተዳድሩ። ወርሃዊ ወጪ ገቢ በጀት ማሳያ ፍጠሩ። በጥበብ ኢንቨስት አድርጉና አዋጭ የሆነውን በመመልከት ንብረቶቻችሁን ቀያይሩ። ፋይናንሳችሁን ተከታተሉና አግኝቶ የማጣት አደጋን ለመቀነስ ገንዘባችሁን በተለያዩ ምንዛሪዎችና ቋሚ ሀብቶች ላይ በማዋል ያዙ። ሁልጊዜ ከመሰረቅና ከመጭበርበር ተጠንቀቁ፣ ምክንያቱም ለመታለልና ለመጭበርበር ሀብታም ነው ተጋላጭ የሚሆነው። ስድስተኛ፣ ስራና ሁኔታ። ቋሚ ገቢን የሚያቀርብና ደረጃን የሚጠብቅ ስራ ላይ ተሰማሩ። ለሀብታችሁ ጉልህ አስተዋጽኦ ባይኖራቸውም እንኳን ክብር የሚያስገኙ ድርጊቶችን ፈጽሙ። ይህ እንደ ልዩ መብት ያለው ሰው ከመሆን ይልቅ በችሎታችሁና በስኬታችሁ መከበራችሁን ያረጋግጣል። ሰባተኛ፣ የግንኙነትን ተለዋዋጭነት አትርሱ። ከጋብቻ ጋር ከማህበራት ጋር ተያይዘው የሚመጡትን አደጋዎች ግምት ውስጥ አስገቡ። እናም ንብረቶቻችሁን የሚከላከሉ ስምምነቶችን ምረጡ። ሀብታችሁን ብቻ ፈልገው ለሚቀርቧችሁ አጋሮች ሀብታችሁን ከማሳወቅ ተጠንቀቁ። ከገንዘብ ሁኔታችሁ ላይ
ከተመሰረቱ ግንኙነቶች ይልቅ እውነተኛ ግንኙነቶችን ለመመስረት ሞክሩ። ዛሬ አመናችሁት የሚከዳችሁ እሱ ነውና ተጠንቀቁ። ስምንተኛ ቀለል ያለ ያኗኗር ዘይቤን ምረጡ። እንደ መዝናኛ ስፍራዎች፣ ሰርግ ያሉ ልዩ ቦታዎች ስትሄዱ ብቻ ውድ ልብሶችን ልበሱ። ነገር ግን ሁሌም ውድ በሆኑ ልብሶች ምትክ ቆንጆ ልብሶችን ለመልበስ ሞክሩ። ይህን ማድረጋችሁ ትኩረት ለመቀነስ ይረዳችኋል። ቀለል ያለ ያኗኗር ዘይቤን ተቀበሉ። ከንብረት ጋር በተያያዘ ብዛት ሳይሆን ጥራት ላይ አተኩሩ። ጥሩ መኪና፣ ምቹ ቤት፣ ያለ አስፈላጊ ትርፍ ወጪ ለመኖር በቂ ናቸው። ዘጠነኛ ግጭትን ማስወገድ። ከግጭት ራቁ። ከጥቃቅን አለመግባባቶች በላይ ሁኑና አላስፈላጊ ክርክሮች ውስጥ መሳተፍ አላስፈላጊ ነውና ተውት። ጊዜና ጉልበታችሁን ባለመግባባቶች ላይ ከማሳለፍ ይልቅ በአዎንታዊ ወይም ፖዚቲቭ በሆኑ ሐሳቦች፣ ምክክሮች ላይ አሳልፉ። አስረኛ ራስን ማሻሻል። ራሳችሁን ለማሻሻል ያለማቋረጥ ጥረት አድርጉ። በአካል ብቃት ላይ ተሳተፉ። የተመረጡ የትርፍ ጊዜ ማሳለፊያዎችን አዘውትሩ። ካልባሌ ሱሶችና ስነ ምግባሮች ራቁ። ከሀብት በላይ የሆኑ ባህሪያትን አዳብሩ። ይህ የእናንተን ደህንነት ለመጠበቅ ብቻ ሳይሆን ሌሎች እናንተን እንዴት እንደሚገነዘቡ ለመቅረጽ ይረዳል። 11ኛ ጸሎት ማድረግ። በዓለም ላይ ያለ ሁሉም ሰው ተጨማሪ ገንዘብ እንደሚፈልግና አብዛኞቹ ሰዎች ገንዘብ ለማግኘት ከመልካም መንገድ ወጥተው ወደ ጨለማው፣ ወደ ጥልቁ እንደሚሄዱ አትርሱ። በምንም መንገድ ለፍታችሁ ደክማችሁ ወደ አመጣችሁት ሀብት እንዲደርሱ አትፍቀዱላቸው። ለዚህም ጸሎትና በመንፈሳዊ ሕይወት መጠንከር አስፈላጊ ነው። ሀብታም ሰው መሆን መታደል ብቻ ላይሆን ይችላል። ከሀብት ጋር ሕይወት ከልዩ ከባድ ፈተናዎች ጋር ነው የሚመጣው። በሀብት ውስጥ ትህትናን፣ ኃይልንና እውነተኛ ግንኙነቶችን ማመጣጠን ቀጣይነት ያለው ጉዞ ነው። እነዚህ የነገርኳችሁ ግንዛቤዎች እንደሚጠቅሟችሁ ተስፋ አደርጋለሁ። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት ላይክ፣ ሼር እና ሰብስክራይብ ማድረጋችሁን እንዳትረሱ።